በዛ የተካኑ የተካነ ልጅ ይመስለኛል እሱን አልቀበልም ማለ አምሮ አፍሪካዊነት ዳግም እንዲቀሰቀስ ነፍስ እንዲዘራ ኢትዮጵያዊነት እንደብረት እንዲጠነክር ማሳየት ይችላል አሜሪካ የተማረ ትልቁ ዶክተሯ መጥቶ በጦርነቷ ውስጥ ተሳትፎ ልጆቿን ሲያክምላት ነበር የታመመም ይጽፍ ነበር ትንሽ ሲሻለው የዞረ ንግግር ያረግ ነበር ትልቅ አርበኛ ናቸው በጥቁር ዓለም ውስጥ ኢትዮጵያ የምትባለው አገር ያስቀመጡ ከአድዋ ድል ከአራት አመት በኋላ በ1892 በወሎ ክፍለ ሀገር ተወለደ ከግራዝማች በያንና ከወይዘሮ ደስታ በወሎ ለስድስት ወራት ብቻ ነው የቆየው ልጅ መላኩ በያን እነዚህ ቤተሰቦች በወቅቱ የመንግስት ስራ ያላቸው ይመስላሉ ብዙ ሰው ከመሐል ሀገር ወደዛ ይሄድ ነበር በተለይ ለወታደራዊ አገልግሎትም ለአስተዳደራዊ አገልግሎትም እና ግራዝማች በየነ አባታቸው በዛ ይሄዱ ይመስለኛል በሃያኛው ክፍለ ዘመን መጀመሪያ ሐረር ከአዲስ አበባ በመቀጠል የኢኮኖሚ የፖለቲካ የትምህርት ማዕከል ነበረች የመላኩ በያን ወላጆችም ወደ ሐረር ለሥራ አመሩ መላኩ በያንም የሐረር ገዢ በነበሩት ራስ መንገሻ ቤት ኑሮው ሆነ ከልጅ ተፈሪ ጋርም የልጅነት ጓደኛ ሆኑ ተፈሪ የኢትዮጵያ መሪ ይሆናሉ ተብሎ የታሰቡ ሰውና ብዙ ነገር በወቅቱ ኢንቨስትም ይደረግባቸው መምህራን የተቀጠሩላቸው ብዙ አስተሳሰቦች በዛ አድሚያቸው እንዲያገኙ የሚደረግባቸው ሰው ጋር ጓደኛና ቤተሰብ መሆን በጣም ትልቅ ነገር ነውና በዛ ውስጥ ብዙ ነገር እየተማረ የመጣ ልጅ ነው መላኩ በያን የቤተ መንግስቱን የመንግስት አስተዳደሩን ስርዓት ቁጭ ብሎ የሚመለከቱበት ነው አንድ ፍርድ ለፍርድ ሲሰየሙ የውጭ ዲፕሎማት ሲመጣ እንግዳ ሲቀበሉ ልጆች ዞር በሉ አይባልም ያኔ እንደውም እዛ ቁጭ ብለው ስርዓት ይማሩበታልና ይሄን እድል ማግኘት ማለት አንደኛ መታነጽ ነው በዲሲፕሊን ሁለተኛ ትልቁ ትምህርት ቤት የማይገኘውን በቤተ ክህነቱም ይሁን በዘመናዊው ያንን ትምህርት ማግኘት ነው ሁለተኛ ደግሞ ተፈሪ መኮንን ጋር እስከነበሩ ድረስ እንግዲህ ዶክተር መላኩ የአባጃሩ ሶንም ትምህርት ቀስመዋል ማለት ይቻላል በተለይ ይሄ የአውሮፓውን ዓለማዊ ትምህርት የአውሮፓውን ስራ ታሪኩን ጂኦግራፊውን ይሄን ሁሉ በደም ተምራዋል ከቤተ መንግስቱ እድገት ጋር የተሳሰረው ያው ዲሲፕሊን እንዲኖረው የሀገር ፍቅር እንዲኖረው አድርጓል መላኩ በያን ጉብዝናው በዘመናዊ ትምህርት ብቻ ሳይሆን በቤተ ክህነት ትምህርትም የተመሰገነ ነበር በታዳጊነት እድሜው ከዘመናዊው ሙቀትም ሆነ ከመንፈሳዊው ሙቀት ምስጉን በመሆኑ ተስፈኛ እንደነበር ይነገራል ዝም ብሎ ሮት ሚሞሪ አይደለም የሚያስተምሩት ቤተ ክህነት ላይ የነበሩ ሰዎች በኋላ ወደ ዘመናዊው ሲሄዱ እንደው ባይታወር እንኳን ቢሆንባቸው ባጭር ጊዜ ነው የሚላመዱት አሁን እነዚህን እንደምልክት እንደምሳሌ ማን መውሰድ እንችላለን ከ ዶክተር መላኩን አንድ እናድርጋቸውና ጻፊ ተዛዛክ ቢዩ ሀፍቶል የቤተ ክህነቱም አስተምህሮት አንደኛ ዲሲፕሊንም ስለሚሰጥ ሁለተኛ የትምርትን ጉጉትና ስትማር ደግሞ አጠይቀህ ምን ብለህ ነው እንጂ ዝም ብሎ በከንቱ የማለፍና የይስሙላ አይደለም ያ ጥንካሬ ሰጣቸዋል በያስባል በዛ የተካነ ልጅ ይመስለኛል መላኩ በያን ያ ክህነት ያ ትልቅነት ለሌላው ወደ ቦምቤ እንዲሄድ በመሸጋገሪያ ድልድይ ሆኖ አገልግሎታል እዛ ጋም እንግዲህ ጎበዝ ተማሪዎች የተመረጡ ይኖራሉ ከዛ ውስጥ አንዱ እሱ ነው ማለት ነው በጉብዝናው የተመሰከረለት መላኩ በያን ከፍ ያለ ዕውቀትን ለመማር ወደ ውጪ መላክ እንዳለበት ተወሰነ የንግስ ዘውዲቱንም ሆነ የራስ ተፈሪን ይሁንታን አገኘ ስለዚህም የዕውቀት ጉዞውን ለማድረግ
ከሶስት ኢትዮጵያውያን ጋር በመሆን ወደ ህንድ ተጓዘ። ሶስት ሰዎች ተመረጡ። ቤተ መንግስቱ ያደጉ እንግዲህ ቀልጣፋ ልጆች የሚባሉ ናቸው እና ከነሱ ውስጥ ያው መላኩ በየን አንደኛው ነው። በኋላ ንግስናውን ያዙት አጼ ኃይለ ሥላሴ መከራቸው ምክርም ነበር። ዶክተር ሆነህ መተ ሀገርህን እንድታገለግል ፈልጋለሁ በሚል ነበር ወደ ህንድ ሲልኳቸው ዶክተር እንዲሆኑ። በወቅቱ ደብዳቤ ተጽፎላቸዋል ከንግስት ዘውዲቱና ከራስተፈሪ በራስተፈሪ አማካይነት እና ሄደው መተው ይሄንኑ መንግስት እንዲያገለግሉ ነው ወደ ውጭ ሀገር ሚላኩት። እውቀት ይዘው እንዲመጡ እንዲጎበኙ እንዲቀኑ እንዲሰበስቡ ነው። ህንድም ነጻል ነበረችም ያንዴ ራሱ በቅኝ ግዛት ውስጥ ያለች ሀገር ናትና ዞሮ ዞሮ የሚማሩት የአውሮፓውን አይነት ትምህርት ነው። ግን ህንድ ደግሞ ብዙም የተመቻቸው አይመስልም። አንደኛ ይሄ አውሮፓውያን ይበዝም ይብዛም ይነስም እንደው ጥቁር የተባለ ህዝብ ሁሉ በወቅቱ ልቅም አርጎ የሚፈልገውን ትምህርት ሁሉ እንዲሸምት ፍላጎቱ ያላቸው አይመስለኝም። እንደው ወደ ውጭም ሲላክ ቴክኖሎጂው ላይ ምኑ ላይ ፖለቲካው ላይ ብዙም እንዲማሩ አይፈልግም። ኢትዮጵያንም ሆኖ ሌሎች ጥቁር አፍሪካውያን። ስለዚህ ህንድ ብዙም ትምህርት የቀናቸው አይመስለኝም። በዛ ላይ ሞግዚታቸው ሞተች። ያ ደግሞ ሌላ ችግር ፈጠረባቸው እና አኗኗራቸውም ምቹ አይመስለኝም። መድሎ መጣባቸው በእንግሊዞች ስር ስለነበረች እና አወሾች ድሮስ ምን ጦርነት ነው የምታውቁት? የአድዋው ጦርነት አለ። ኢትዮጵያ በዛን ጊዜ በጣም ስሟ ገናና ነበረ። በጦርነት አሸናፊ ከጥቁር ዓለም የሚችላት የለም። እነዚህ አበሾች ሰውን በጣም ሰው ላይ ጫካኞች ናቸው ምናምን የሚል ነገር ስለነበረ የነዚህ ለትምርት መሄድ የዘር መድሉ አመጣባቸው፣ የቀለም መድሉ አመጣባቸው። ቢሰጠው ትምርት የእንግሊዝን ትልቅነት የእንግሊዝን ወደፊት እንደውም ኢትዮጵያንም ትገዛለች የሚል ነገር ነበር የሚያስተምሯቸው። ያው ለዝግጅት እየተዘጋጁ ባሉበት ጊዜ እና ያ ደስ ስላላላቸው ለሉል አልጋራሽ ተፈሪ መኮንን ደብዳቤ ጽፈው ወደ አሜሪካ እንዲሄዱ ጠየቋቸው። በዛን ጊዜ ማን እንደሆነ ማንነቱን በደንብ አርጎ ያውቅ ነበር እና ስለሆነም ነው አገራችን የሀገሩ ሉዓላዊነት የሀገሩ ነጻነት ድርድር ውስጥ የሚገባ ባለመሆኑ ነው። እንግሊዞች ትምርት ሲያስተምሩት የ greatness of the British Empire የብሪቲሽ ኤምፓየር ትልቅነት ወደፊት ምናልባት ኢትዮጵያንም ቅኝ በብሪቲሽ ስር እናረጋታለን ይያሉ ነበር የሚያስተምሯቸው። እሱን አልቀበልም አለ አይምሮ፣ ምክንያቱም ንቃቱ በጣም ከፍ ያለ በመሆኑ። ህንድ የውቀት ጥማታቸውን ልታረካ አልቻለችም። መላኩ በያንና ጓደኞቻቸውም የውቀት ጉዟቸውን ወደ ሌላ ሀገር አደረጉ። አሜሪካም ቀጣይ መዳረሻቸው ሆነች። የተማረ ሰው ለምትፈልገው እናት ሀገር ኢትዮጵያም የውቀት ደጅ ከአሜሪካ ተከፈተላት። በመርከብ ነው ጉዞ። በጣም ረጅም ጉዞ እንደሆነ ማየት ይቻላል እዛ ላይ እና ተሳፍረው ከአንዱ ቦታ ወደ ሌላው ቦታ የሚሄዱት ወረቀት ስለያዙ ነው። እንግዲህ የዛን ጊዜ ሌላ እንዳሁኑ ብዙ መገናኛ እንትኖች የሉም፣ ደብዳቤዎች ናቸው። የይለፍ የአንድ ንጉስ የአንዲት ንግስት ደብዳቤ መያዝ ክብር ነበረው እና እነዚህ ሰዎች እንግዲህ ይታወቁ ነበር ማለት ነው በመላው ዓለም፣ ንግስት ዘውዲቱና ራስ ተፈሪ እና የእነሱን ደብዳቤዎች ነው ያዙት። በዛን ጊዜ ዋረን ሃርዲንግ የሚባል ፕሬዝዳንት ነበር አሜሪካን ሀገር ያለ እና እሱ ተቀብሏቸው በጣም ደስ ብሎት፣ ያው ከቤተ መንግስት የመጡም ስለሆነ ከዛ እሱ በጠቆማቸው ትምህርት ቤት ኦሃዮ ስቴት ውስጥ መሀል አሜሪካ ነው ኦሃዮ ስቴት ውስጥ በሚገኝ ማሪየታ ኮሌጅ በሚባል ተመዝግበው ትምህርታቸውን ጀመሩ። እና ያው ዝግጅት ስላልነበራቸው ለዘመናዊ ትምህርት በመጀመሪያ የተደረገው ምንድን ነው ዝግጅት እንዲያደርጉ አካዳሚ ነገር ሃይ ስኩል ኢኩቪላንት ሁለተኛ ደረጃ ትምህርት ቤት ጋር የሚመጣጠን ትምህርት ቤት ነበር የገቡት። ከዛ እሱን ጨርሰው ኮሌጅ ገቡ። መጀመሪያ ማሪየታ የሚባል ይህ እንግዲህ እንዳልኩ ኮሎምበስ ኦሃዮ የሚባል አሜሪካን ሀገር ውስጥ ያለ ኦሃዮ ስቴት ነው። ኮሎምበሱ ዋናው ከተማ ነው የኦሃዮ። እና ከዛ መስኪንገም
መስኪንገም የሚባል ኮሌጅ ገብቶ በእንግዲህ በ26 በእንደ ፈረንጆች አቆጣጠር 1926 ትምርቱን የመጀመሪያ ዲግሪ ያገኘና እንደሚባለው ያንን ዲግሪ ሲያገኝ ዶክተር መላኩ በየን የመጀመሪያው በአሜሪካን ሀገር ዲግሪ በማግኘት የመጀመሪያው ኢትዮጵያዊ የሆነ ነው። ኬሚስትሪን ስታስበው ለኢትዮጵያ በጣም እንግዳ ቃል ነው። ምናልባት ኬሚስትሪ ምንድነው ቢባል ኢትዮጵያ ውስጥ ራሱ ቃሉ በጣም አዲስ የነበረበት አንድ ኢትዮጵያዊ ግን እዛ ደግሞ ትምርቱን ተምሮ የተመረቀበት ሰብጀክት ነውና በዛ ትምርት ተምረዋል። የዘረኝነት ፈተናው ቢበዛበትም ሐኪም የመሆን ያደረን ቃል ለመወጣት በአሜሪካ ቆየ። በአሜሪካም አሉ ከሚባሉ ስማቸው ከገነነው ዩኒቨርሲቲ ውስጥ ወደ አንዱ ተጓዘ። በሃዋርድ ዩኒቨርሲቲም የህክምና ትምህርቱን መከታተል ጀመረ። እና ያዘረኝነት በጣም ስለከበደው ኢቭን ዶ ስተንግዶ ምንም ትምርቱም ጥሩ ቢሆንም ከኦሃዮ ስቴት ቀይሮ ወደ ሃዋርድ ሄደ። 1927 እንደ ፈረንጆች አቆጣጠር ማለት ነው። ሃዋርድ ዩኒቨርሲቲ እንግዲህ የጥቁሮች ዩኒቨርሲቲ ነው። አሜሪካን ሀገር ለጥቁሮች ብቻ የተቋቋመ ዩኒቨርሲቲዎች አሉ። እና ሃዋርድ በጣም ዝነኛው ዋሽንግተን ዲሲ ያለ ዩኒቨርሲቲ ነው። እዛ ሄዶ የሜዲካል ጥናቱን ቀጠለ። የሄዱት ለመማር ነው። ትምርታቸውን ግቡን መተዋል። ግቡን ከግቡን በላይ በጣም ትልቅ ግብ በዛ ቻሌንጅ ውስጥ በዛ ተግዳሮት ውስጥ አሜሪካ ውስጥ ባለው የዛ የጥቁሮች መብት መታፈን ትግል ውስጥ እሳቸው በእውቀት አደባባይ ገልብጠው ከማንም በላይ ቁጭ ያሉ ሰው ናቸው። የመጀመሪያው በአሜሪካ ሐኪም ዶክተር ለመሆን የበቁ ሰው ናቸው መላኩ በያን። ሃዋርድ በነበረበት ጊዜ ሊዮ ሃንስበሪ የሚባል በኋላ ቀዳማዊ ኃይለ ሥላሴ ሽልማት ድርጅት ሲቋቋም ሽልማት የተቀበለ በጣም የታወቀ ምሁር ነበረ። ለኢትዮጵያ ኮዝ በጣም የሚሰራ ስለ ኢትዮጵያ እሱ ኢትዮጵያ ሪሰርች ካውንስል የሚባል አቋቋመና ይሄ ኢትዮጵያን ሪሰርች ካውንስልም ያቋቋመው ከዶክተር መላኩ በየን ጋር ሆኖ ነበር ሃዋርድ ዩኒቨርሲቲ በነበረበት ጊዜ። እና ምንድነው ሪሰርች ካውንስሉ ምርምር ያረጉ እየፈለጉ የተለያዩ ዶክመንቶችን እየፈለጉ ስለ አፍሪካ ወነተኛ ታሪክ መጻፍ ስለ ኢትዮጵያ ወነተኛ ታሪክ መጻፍ ያን ነበር ስራ ሊዮ ሃንስበሪ። እንደውም አፍሪካን ስተዲስ የሚባለውን አሜሪካ ውስጥ ያቋቋመ የመጀመሪያው ዶክተር ሊዮ ሃንስበሪ ነበር። እና ያን ጊዜ ሃዋርድ በነበረበት ጊዜ ከሱ ጋር አይሰራ ነበር ዶክተር መላኩ። ተምረው እላይ የመውጣትን ነገር ያገኙት በተፈጥሮም እና በራሳቸው ትጋት በማንበብ በመመራመር የሄደበትን አላማ ግብ ከማድረስ የንግስት ደብዳቤ አለ፣ ያልጋ ወራሽ ደብዳቤ አለ፣ ይህንን ተሸክሞ ይህንን መልእክት መፈጸም ፈጽሞ ወደ ሀገር የመምጣት እንደገና ደግሞ ሀገርን የማወቅ ትልቅ ጉዳይ ነው። ሀገራቸውን አውቀዋት ነው የሄዱት። ምንድን ነው የጎደላት? እውቀት። ያንን እውቀት ለማግኘት ብርቱ ትግል አድርገው ቁጥር አንድ ተማሪ ነበሩ ከዩኒቨርሲቲያቸው። 1928 ሁለት አበይት ጉዳዮች ተከሰቱ። አንደኛው መላኩ በያን ትምህርቱን ጨረሰ፣ የህክምና ዶክተርም ሆነ። ሁለተኛው ፋሽስት ጣሊያን ኢትዮጵያን ወረረ። ብዙዎችም ፋሽስት ጣሊያን በተጠቀመው የመርዝ ጋዝ ምክንያት ሞቱ። ኢትዮጵያም በዚህ ጊዜ ለተማረው ልጅዋ ጥሪ አቀረበች። ዶክተር መላኩ በያንም ሀገር ቤት ተመለሰ። በዛን ጊዜ አንድ ልጅም ወልዶ ነበረ። መላኩ በየን ጁኒየር ይባላል፣ የራሱን ስም ነው የሰጠው። አንድ ልጅ ወልዶ ነበረ። ባለቤቱ ሚስቱ ሆነው ወደ ኢትዮጵያ ተመለሱ። እዛም እንደደረሱ ያው ጦርነቱ ወረድ ስለተጀመረ በቀይ መስቀል ተመድቦ ወደ ኦጋዴን ሄዶ ቁስለኞችን ያግዝ ነበረ። በጦርነቱም ወቅት ግርማዊ ቀዳማዊ ኃይለ ሥላሴ የእሳቸው የግል ሐኪም ነው የሚሆኑት እና ምን ያህል እንግዲህ ጃንሆይን እንደ ልብ የሚዳብሱ የሚያክሙ ሰው እንደነበሩ ማየት ይቻላል። እንደገናም ደግሞ በጦርነቱ ወቅት በፋሽቶች ጦርነት ወቅት ለኢትዮጵያ በሕክምና አገልግሎት የሰጡ ብዙ ሺህ በመቶ ሺህ የሚገመት ሕዝብ ያከሙ አገር የምትፈልግ በጣም ችግር ውስጥ ስትገባ ነው ልጇም መሆንህን
አንተ ማሳየት ያለብህ ያንን ይሄ አሜሪካ የተማረ ትልቁ ዶክተሯ መጥቶ በጦርነቷ ውስጥ ተሳትፎ ልጆቿን ሲያክምላት ነበር። የጦርነቱን ገፈት ቀምሷል። ጦርነት ታውጆ ሲዘምት እሱ ወደ ኦጋዴን ነው የዘመተ። የኦጋዴኑ ጋራ ሸንተረ የሌለበት በረሃ ነው። የ ጣሊያን እንትን አየር ኃይል እንደ ልብ እየፈነጨ ሰው የጨረሰበት ነው። ስለዚህ ከኢትዮጵያ ቀይ መስቀል ማህበርን በማደራጀት በአንድ በኩል ረድተዋል። ይሄ ለቁስለኛውም ለምንም ለምንም የሚሆነው እዛ ላይ ትልቅ አስተዋጽኦ አድርገዋል። አዲስ አበባን ከመልቀቃቸው በፊት ከኦጋዴኑ ጦርነት በኋላ ኢትዮጵያ ንጻነቷን ለማስጠበቅ ንጉሰ ነገስቱ ከሀገር ወጥተው በዲፕሎማሲ መንገድ ንጻነታችንን እናስጠብቅ ወይንስ ንጉሱ እዚሁ ከህዝቡ ጋር ቆይተው ይዋጉ የሚለው አነታራኪ ሐሳብ ተነሳ። ወደ ውጭ ወጥተው በዲፕሎማሲ መንገድ እንሞክር የሚለው ሐሳብ ቅድሚያ ተሰጠው። ብዙ ተቃውሞ ቢያጋጥመው እዛ ጉባኤ ውስጥ ተሳታፊዎች ነበሩ። ከሙራን እንግዲህ አንዱ እሳቸው ናቸው፣ መላኩ በያን። ሌላው ተመስገን ገብሬ ነው በወቅቱ ሊቅ የሚባል እና ከተመስገን ገብሬም ከእሳቸውም ጽሁፎች ማግኘት የቻልኩት ሁለቱም የመሄዳቸውን ነገር ደጋፊዎች ናቸው። እዚህ ሆነው ቢሞቱ ኢትዮጵያ ለረጅም ጊዜ የመገዛቷ እጣ ፈንታ ትልቅ ይሆናል፣ ቢሄዱ ደግሞ ባላቸው ተቀባይነት ምክንያት ትልቅ የዲፕሎማሲ ስራ ሊሰሩ ይችላሉ፣ ለኢትዮጵያ አርበኞችም የተለያዩ እርዳታዎችን ሊያመጡ ሊሰጡ ሊልኩ ይችላሉ። ስለዚህ ቢሄዱ ይሻላል፣ ዲፕሎማሲያዊው ትግል ይሻላል ወደሚል አዲስ አስተሳሰብ የተገባበት ነው። ዶክተር መላኩ በያንም ከንጉሰ ነገስቱ ግርማዊ ቀዳማዊ ኃይለ ሥላሴ ጋር በመሆን ወደ ለንደን ተጓዙ። በለንደን የኢትዮጵያን ነጻነት ለማስጠበቅ ጥረታቸው አንድ ፍሬ አስገኘላቸው። በነገራችን ላይ ለሲልቪያ ፓንክረስት ስለ ኢትዮጵያ ብዙ ታሪክ የነገሯት መላኩ በያን ናቸው። ሲልቪያን ሙሉ አደረጓት እንደ ትምህርት በለው። ኒው ታይምስ ኤንድ ኢትዮጵያ ኒውስ የተሰኘውን ጋዜጣ ወደ ማዘጋጀት የሄደችበት አላማም አንዱ መላኩ በያን ስለ ኢትዮጵያ ያስረዷት ታሪክ ነው። ከዛ ይህንን ለኢትዮጵያ ለመታገል ምን ማድረግ አለበት? ጋዜጣ በየሳምንቱ የሚታተም ጋዜጣ ለእንግሊዝ ፓርላማ መስጠት አለባት። እንግሊዞች ማመን አለባቸው ከኢትዮጵያ ጎን ለመቆም። እንግሊዝን ፓርላማ ለማሳመንና እንግሊዞች ከኢትዮጵያ ጋር እንዲሰለፉ ያደረጉት አንዱ እኚሁ መላኩ በያን ሲልቪያ ውስጥ የከተቱት ታሪክ ነው። በእንግሊዝ የኢትዮጵያ ነጻነት ለማስጠበቅ በንጹሃን ዜጎች ላይ የሚደርሰውን የፋሽስት ጣሊያን በደል ለዓለም ለማሳየትና ድጋፍ ለማግኘት ቢጥሩም ውጤቱ አስደሳች አልነበረም። ዶክተር መላኩ በያንም በእንግሊዝ ከመቆየት ወደ አሜሪካ በመጓዝ በጥቁሩ ህዝብ ዘንድ የነጻነት ወኪል የሆነችውን ሀገራቸውን ከፋሽስት መንጋጋ ለማስጠል ትጋታቸውን ጀመሩ። ባለቤታቸው ወይዘሮ ዶሮቲ አሜሪካዊት ናት። ስለዚህ ከእንግሊዝ ከመቆየት ወደ አሜሪካ መሄዱ የተሻለ ይመስላል። ሁለት ደግሞ ወይ ከንጉሰ ነገስቱም ይሁን ከራሳቸውም አሜሪካ ሄደው የሚሰሩትን የዲፕሎማሲ ስራ ደግሞ ታሳቢ ያደረጉ ይመስለኛል። ጥቁሮችን አስተባብሬ ለኢትዮጵያ እርዳታ እንዲያረጉ ወደ ኢትዮጵያ እንዲሄዱ ከጦርነቱ በፊት ጥቁር አሜሪካኖችን ባካችሁ ወደ ኢትዮጵያ እየሄዳችሁ ባልተለያየ ሙያ ያላችሁን ለኛ አካፍሉን ዘመናዊነት እኛም ጋር ይግባ ብሎ ይሰብክ ነበር። ከዛ በኋላ እንግዲህ ጦርነቱ ከተነሳ በኋላ ምን አረገ? አይ ይሄ እንግዲህ በድርጅት መሆን አለበት ብሎ ኢትዮጵያን ወርልድ ፌዴሬሽን የኢትዮጵያ የዓለም ፌዴሬሽን የሚባል አቋቋመ። ከባለቤቱ ጋር ሆኖ ተሻለ ዲፕሎማሲ ሊሰራበት የሚችል ከሊግ ኦፍ ኔሽንስ ይልቅ ወደ አሜሪካ ሄዶ እዛ ያሉትን ጥቁሮቹንም ሆነ ሌሎችን ድጋፍ እንዲሰጡ የኢትዮጵያ በማነፋ ፋሲስት ኢጣሊያ በኢትዮጵያ ላይ ያደረገችውን ወረራም እንዲቀለብሱ ማነው እንዲያወግዙ እዛ መልፋቱን በዲፕሎማሲ በፖለቲካው መስክ የመረጡ ይመስላል።
አሜሪካ ውስጥ የሚገኝ ጥቁር ንቅናቄ ውስጥ የከተቱ ሰው ናቸው። ፐብሊኬሽን እትመት ያዘጋጁ ነበር ጋዜጣ። በዛም በንግግሮቻቸው ቤት ለቤት በመሄድ ጥቁሮችን በማንቃት ሰልፍስ እንዲወጡ ለኢትዮጵያ በማድረግ የሚቻለውን ገንዘብ ምንም እንዲያዋጡ ኢትዮጵያ ቮይስ የሚል ጋዜጣ በየሳምንቱ የሚወጣ ያትሙ ነበር። አንድ ላይ ጣሊያኖች በተለይ ፋሽስቶች ከባድ ዘመቻ ካሄደው ነበር የአሜሪካ ህዝብ ወደ እነሱ እንዲሆን በተለይ ነጩ አለ አይደለም ኢትዮጵያን በግፍ መውረራቸውን እንደ ጥሩ ነገር አይቶ እንዲያይ አትሊስ ባይም እንትን የኢትዮጵያን ወገን እንዳይደባለቅ ከባድ እንትን ዘመቻ ካምፔን ፕሮፓጋንዳ ካምፔን አካሄደው ነበር። እና ይሄ ኢትዮጵያ ወርልድ ፌዴሬሽን አላማ ምንድነው? እነሱም በጽሁፍ ያደረጉ በተቻላቸው መጠን ያንን ለመቀልበስ አትሊስት ደጋፊዎች እንዲኖሩ ከዛም በላይ ደግሞ ሄደው ለመዋጋት ለሚፈልጉ ለመርዳት ለሚፈልጉ መንገድ ለመክፈት የተቋቋመ ነው። ከለንደን ከነበረው ከነ ሲልቪያ ፓንክረስትን ከስቃሴ ጋር እኩል ሊታይ የሚችል የኢትዮጵያ ድምጽ የሚባል ጋዜጣ ይታተም ነበር ቮይስ ኦፍ ኢትዮጵያ። ያ የፋሽስትን ግፍ ንጉሰ ነገስቱ ምን ያደረጉ እንደሆነ ኢትዮጵያን ኮሪዎችን ለጥቁሩ ማህበረሰብ ዛላለው ያሳይ ነበር። ግን ችግሩ ምንድነው? ያኔ መላኩ ኦልሞስት ብቻቸው ነው ማለት ይቻላል። ጥቁሩ ደግሞ የራሱ ለራሱ መብትም ዘየተገለ ነው። አንዳንዴ ደግሞ እንደው ተምኔታዊ የሆኑት እንቅስቃሴዎችም ያመዝኑበታል። ተመልሰን ወደ እናት አገራችን ወደ አፍሪካን ሄዳለን ለጦርነቱ እንዋጋለን ብለው የሚሄዱ ጥቁሮችንም አፈሩ። ከነዚህ ውስጥ አንዱ ጆን ሮቢንሰን ኮሎኔል ጆን ሮቢንሰን የተባለ ጥቁር አሜሪካዊ ፓይለት አሜሪካ ውስጥ በዘመኑ የታወቀ መምህርም የነበረ የበረራ ትምህርት መምህር የነበረ ያ ሰው አገሩን ለቆ ወደ ኢትዮጵያ ሊዋጋ በሙያው ሊዋጋ መጣ። ኢትዮጵያ ውስጥ ኢትዮጵያ በወቅቱ የነበሯት አውሮፕላኖች በጣም አሮጌዎችና ደካሞች ነበሩ እና ጣሊያኖች እነሱን አስነስቶ የተወሰነ በረራ አደረገ ሊዋጋ። ዶክተር መላኩ በጣም የታወቀ ተናጋሪ ነው። ካሪዝማቲክ ነው። ግርማ ሞገስ አለው እና በየሄደበት ንግግር ሲያረግ በጣም በጣም ብዙ ህዝብ ለመሳብ ይችል ነበር እና እሱ ንግግር ያረጋል። ከዛ በሚዋጣውን ፈንድ ደረሰኝ እየሰጠች ባለቤቱ እየተቀበለች ሁለቱ አንድ ላይ ሆነው ነበር ትግሉን ያጣመሩት የነበረው። የብላተን ጌታ ህሩይ ወልደ ስላሴ ልጅ እሱ ጮኛ ነበረች እና እሱን ሰርዞ ሆነ ብሎ ጥቁር አሜሪካዊትን ተጋግብቶ ትዳር መስርቷል። ይሄ እንግዲህ ያደረገው ምንድነው? በዛን ጊዜ ትምርቱንም እየተማረ በዛ ደረጃ ጊዜ ምን ጀምሯል? ጥቁሮች ካልተባበሩ አንድነት ካልፈጠሩ ያ ሙቭመንት አንድነትን ካላመጣ በሁላችንም በቅኛ አገዛዝ ስር መውደቃችን አይቀርም የሚል አስተሳሰብ ነበረው። አሜሪካ ውስጥ ዶሮቲ ከምትባል ሴት ጋር በፍቅር ያው ፍቅር አይቀርም የሰው ጥሪ ነውና በፍቅር ወድቀው ከዛ ተጋብተው አንድ ወንድ ልጅ እንደወለዱ ነው ታሪካቸው የሚናገረው። እሷም የእሳቸውን ትግል የምትደግፍ ከእሳቸው ትግል ጋር አብራ የምትጋፈጥ የነበረች። በተለይ ባለቤቱ የምትፈልገው ምንድነው? ጂም ክራው የሚባል አለ አሜሪካን ሀገር፣ ይሄ ዘረኝነት ሲስተም አለ አይደለም። ጥቁሩን የፈለገው ነጭ ሄዶ ሊገለው ሊሰቅለው ይችላል እና ህጉ ቶሎ ብሎ ምንም ጥፋት አላጠፋም ብሎ ይለቀዋል እና ያንን ለመዋጋት፣ ሁለተኛ ደግሞ የኢትዮጵያን የግፍ ወረራ በመቃወም ያ እንዲቀለበስ ለማድረግ። የኢትዮጵያን ወርልድ ፌዴሬሽን እሱ በነበረበት ጊዜ በጣም ጠንካራ ሆኖ ብዙ ድርጅቶች ኢንክሉዲንግ የዩናይትድ ዩኒቨርሳል ኒግሮ ኢምፕሩቭመንት ዩኤንአይ የሚባለው የማርከስ ጋርቬ አብረው ይሰሩ ነበር።
አብረው ይሰሩ ነበር ግን ያው ከመተ በኋላ እየደከመ መጣ በኋላም ያው እንዳልኩ እርግጥ አሁን በራስታ ደረጃ አለ ግን እንደ በፊቱ አይነት በሱ ጊዜ እንደነበረው በጣም ትልቅ በ1940 22 ቅርንጫፎች ነበሩት እነዚህ ቅርንጫፎች ካሪቢያን አይላንድ ሳውዝ አሜሪካ ሁሉም ቦታ ቅርንጫፎች ነበሩትና በጣም ትልቅ ግሎባል ዓለማዊ ድርጅት ነበር ለኢትዮጵያ ነጻነት በሀገረ አሜሪካ የተጋው ዶክተር መላኩ በያን በ1932 ዓመተ ምህረት ህይወቱ አለፈ የሀገሩን የነጻነት አየር ሳይ የድካሙን ፍሬ ሳይቀስም በ40 ዓመቱ በለጋ እድሜው ከዚህ ዓለም በሞት ተለየ ረፍት የሚባል ነገር የለውም ነበር ትምርቱንም ሲማር ከዛ በኋላ ወደ ኢትዮጵያ ሲመለስ የጣሊያን መምጣት ይሄ ጀመረውን ቅስቀሳ ሁሉን በመታየበት ጊዜ በጣም የዞረ ካምፔን ሲያረግ ነው ይሄ ሳምባ ከብርድ የሚመጣ በሽታ አንድ አመት ፈጅቶበታል በህመም ከተያዘ ግን የሚገርም ነገር እየታመመም ይጽፍ ነበር ትንሽ ሲሻለው የዞረ ንግግር ያረግ ነበር ይሄን ሁሉ መስዋዕትነት ከፍለውና አደራጅተው ኢትዮጵያ ነጻ ስትወጣ ግን አላዩ የኢትዮጵያ ነጻነት አንድ አመት ያል ሲቀረው ነው እሳቸው አሜሪካ ውስጥ የሚያልፉት ያ ያደረገው ትግል ዝም ብሎ መሬት አልወደቀም ወይም ደግሞ እንደ አልፈሰሰም እና ፕሮፌቲክ ነበር የኢትዮጵያ ነጻነት ቢያይ ኖሮ ዶክተር መላኩ በያን እና ኢትዮጵያ ቢመጣ ኖሮ እንግዲህ ብዙ ለውጥ ከሚያመጡት ተራማጆች አንዱ ይሆኑ ነበር ግን ከቤት ቤት ከአንድ ሀገር ወደ አንድ ሀገር እየሄዱ ሁሉን ሞቢላይዝ እናደርጋለን ሲሉ ያው የሳምባምች ገደላቸዋል ኢትዮጵያዊ ዶክተር መላኩ በያን በጥቁር ህዝብ ታሪክ ውስጥ አፍሪካዊነት ዳግም እንዲቀሰቀስ ነፍስ እንዲዘራ ኢትዮጵያዊነት እንደብረት እንዲጠነክር በእውቀት በመርምር በታጋይነት ምዕራፍ ውስጥ ማሳየት ይችላል ኢትዮጵያዊነትና አፍሪካዊ የሆኑ ስራዎችም ደግሞ ከተናንት ብቻ ሳይሆን ዛሬም ሕያው ሆነው ስለሱ ይናገራሉ ዶክተር መላኩ በያን ሲነሱ ምንነስቱን ነው የመጀመሪያው የኢትዮጵያ ሜዲካል ዶክተር ናቸው ይሄ አይደለም ግን ትልቅ አርበኛ ናቸው አርበኛ ለመሆን ደግሞ የግድ ዝናር ታጥቆ ጠመንጃ አንግቶ ጫካ መግባትና ጠላትን በጥይት ተኩሶ ግንባር መምታት አያስፈልግም ይሄ ትልቅ አርበኝነት ነው እሳቸው ሲሰሩት የነበረ ትልቅ የዲፕሎማሲ ስራ ነው ከደማቸው ካጥንታቸው ካፈራቸው ጋር ተቆራኝተው ኢትዮጵያዊነት ላይ ትልቅ ስራ ይሰሩ በጥቁር ዓለም ውስጥ ኢትዮጵያ የምትባለውን ሀገር ያስቀመጡ በዚች ባጭር ጊዜ ውስጥ ባጭር እድሜ ውስጥ ያደረጋቸው ድርጊቶች ያገኛቸው ውጤቶች አሁን ላለው መንፈስ በጣም ፋውንዴሽን አሁን የምናየው የኦኤዩን ብትወስድ አፍሪካ ዩኒየንን ብትወስድ አሁን ደግሞ አድዋ ላይ ሊቋቋም የታሰበውን ፓን-አፍሪካን ዩኒቨርሲቲን ብትወስድ እነዚህ ሁሉ ምልክቶች ምንድነው ያን ጊዜ ቆንጆ መሰረት ዶክተር መላኩ በየን በመፍጠሩ ነው ከሳቸው ምንማረው የሄደበትን አላማ ግብ መምታት ምን የትኛውም ተግዳሮት ቢመጣ እንቅፋት ቢመጣ ቻሌንጅ ቢመጣ ያንን ሁሉ የማለፍ ያንን ትግል አልፎ በእውቀት አደባባይ ላይ ሰው ሆኖ መገኘት የተላኩበትን ሚሽን መፈጸም ያንን ሚሽን ለመፈጸም ትልቁን ተጋድሎ አድርገው በዛ ትግል ውስጥ በጣም ስኬታማ የሆኑ እኔ የመጀመሪያው ኢትዮጵያዊ ነው ማለት ወሎ ስካረር ስካዲስ አበባ ስከ ቦምቤ ስከ አሜሪካ እንደገና ወደ ኢትዮጵያ ኦጋዴን እንደገና ወደ አዲስ አበባ እንደገና ወደ እንግሊዝ እንደገና ወደ አሜሪካ ይሄ ሁሉ ጉዳይ ኢትዮጵያን ለኛ አሁን ያለችውን ኢትዮጵያ ለመስጠት ነው እኛ ለሱ ምን ሰጠነው ለስሙ ስሙን የታደረግነው ዶክተር መላኩ በያን መልሱ ምንም ግን መረሳት የሌለበት እዚህ የካቲት 12 ሆስፒታል ውስጥ በስማቸው በዶክተር መላኩ በያን ስም አንድ ክፍል አለች ብታንስም
በደንብ ስርዓት ባለው መንገድ ያገረገውን ያገልግሎት በተለይ ለሀገር ፍቅር ለሉዓላዊነት ለኢትዮጵያዊነት በምንም አይነት ድርድር ውስጥ ሊገባ የማይችልበት መሆኑን ላስደረጋቸው ስራዎች ለዛ ተመጣጣኝ የሆነ ማስተዋሻ ስካሁን አላደረግንለትም። ኢትዮጵያ ውስጥ በተመረተም በአርበኝነትም ለሀገር በመቆርቆርም ብዙ የሰሩ ሰዎች አሉ። ግን እንደ አለመታደል ሆኖ አንዳንዶቹ እንደ ብረት አንስተው ስላልተኮሱ ለነጻነት ብለው እንደሌላው አርበኛ በዱር በገደል ስላልተዋጉ ትኩረትም ተነፍጓቸዋል። እንግዲህ ከነዚህ መሃል አንደኛው ዶክተር መላኩ በያን ናቸው። የህክምና ኮሌጅ አለ አሁን ለምሳሌ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ማለ ሌሎችም አንድ እንኳን ክፍል በልበሳቸው የተሰየመ አለ አንድ መታሰቢያ ነገር አላቸው ይላቸው ሃናዋጊ ናቸው በሙያው በዲፕሎማሲም ለሀገራቸው ካርበኛ ባልተናነሰ አገልግለዋል። ዶክተር መላኩ በየነም በዛች ባጭር ህይወቱ ጊዜ በጣም ጥልቅ የተገነዘበው ምንድነው አንድነትን ነው። ግዙፍ የሆነ አፍሪካ አሃጉር በቅኝ ግዛት ስር ሊወድቅ የቻለው አንድነት ባለመኖሩ በመከፋፈላችን ነው እና የሀገር ፍቅር የአንድነት በጣም አስፈላጊ መሆኑን ሁልጊዜም ቸልተኝነትን ቸልተሳንል ያንን በአእምሯችን ማስገባት ብቻ ሳይሆን በተግባርም መዋል እንዳለብን ነው። Thank you.